ሰላም ዲናችሁ ዛሬ ቪዲዮአችሁን ቫይራል ላይ ያደርግላችሁ የሚችል የዩቲዩብ አልጎሪዝሞችን አንድ ባንድ ነግራችኋለሁ። አሁን የምነግራችሁን ነጥቦች በትክክል ስራ ላይ ካዋላችሁ እንዲሁም መጨረሻ ላይ የማሳያችሁ ሴቲንጎች ካስተካከላችሁ ቀጣይ የምትሰሩት ቪዲዮ የቻናላችሁን ከፍተኛ ቪውስ የምታገኙበት ይሆናል። ለዚህ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ የደውል ምልክቱ ስትጫኑ በየሳምንቱ የምለቀው ጠቃሚና ቁም ነገር አዘል ቪዲዮዎች ከማንም ቀድመው ይደርሳችኋል። ቪዲዮ ከተመቻችሁ ላይክ ታደርጉታላችሁ። እንጀምር። አንደኛ ክሪት ሃይ ኳሊቲ ኮንተንት። ቪዲዮአችሁ ኳሊቲ ካሌለው በጭራሽ ተመልካቹን ልስብ አይችልም። ስለዚህ መጀመሪያ ላይ የወሰደውን ጊዜ ውሰድ። በቻላችሁ መጠን ቪዲዮአችሁ ኳሊቲ እንዲኖረው መጣር አለባችሁ። የምትሰሩት ኮንተንት ፌስለስ ወይም ስቶክ ቪዲዮዎችን ከፍሪ ዌብሳይት ላይ በማውረድ ሳውንድ አስገብታችሁ ልክ እኔ አሁን እያደረግኩ እንዳለ አድርጋችሁ የምትሰሩ ከሆነ ምንም ቪዲዮአችሁ ኳሊቲ ባይኖረውም ሳውንዳችሁ ላይ ፎከስ ማድረግ አለባችሁ። ኦር የምትሰሩት ኮንተንት ዊዝ ፌስ ወይም ካሜራ ፊት ለፊት ተቀምጣችሁ የምትሰሩ ከሆነ የቪዲዮአችሁ ኳሊቲ ግዴታ ሃይ መሆን አለበት። ምክንያቱም እናንተ ካሜራ ፊት ለፊት ተቀምጣችሁ ከተመልካቹ ጋር ኮሙኒኬት ስታደርጉ ተመልካቹ ትኩረቱን አይናችሁና ከንፈራችሁ ላይ ያደርጋል። ተመልካቹ በኳሊቲ ማነስ ያ ትኩረቱን ያደረገበትን ነገር ካጣ ደግሞ ቪዲዮአችሁን ትቶ መውጣቱ አይቀርም። ስለዚህ ለቪዲዮ ኳሊቲ የሚጠቅማችሁ ሁለት መፍትሄዎችን ልንገራችሁ። አንደኛ ቪዲዮ የምትቀርጹት በስልካችሁ ከሆነ በባክዋርድ ካሜራ ብትቀርጹ የተሻለ ኳሊቲ ይኖረዋል። ሁለተኛ ቪዲዮአችሁን ኤክስፖርት ስታደርጉ በዩቲዩብ ስታንዳርድ ኤክስፖርት ማድረግ አለባችሁ። የዩቲዩብ ስታንዳርድ ደግሞ 1080 ሪዞሉሽን እና 30 ፍሬም ሬት አድርጋችሁ ኤክስፖርት ብታደርጉ የተሻለ ኳሊቲ ይኖረዋል። ሁለተኛ ክሪት አይ ካቺንግ ታምብኔል አንድ ታይትል። ቪዲዮአችሁ በአይፎን ተቀርጾ ምንም ያህል ጥራት ቢኖረው በከፍተኛ ሁኔታም ኤዲት ተደርጎ ይሆናል። ግን አንድ ችግር አለ። እናንተ ይህን ሁሉ የለፋችሁበትን ቪዲዮ 16:9 የሆነ ፎቶ ሸፍኖታል። ያ ቪዲዮአችሁ የሸፈነ ታምብኔል ተመልካቹ የማይስብ ከሆነ ደግሞ ቪዲዮአችሁ ገደል ገባ ማለት ነው። ስለዚህ ታምብኔል ስትሰሩ ማሟላት ያለባችሁ 5 ነጥቦችን ልንገራችሁ። አንደኛ በተቻላችሁ መጠን ታምብኔላችሁ ላይ ጽሑፍ እንዳይበዛ ወይም ጽሑፍ እንዳታስገቡ። ሁለተኛ የቪዲዮአችሁ ሪስ ታምብኔላችሁ ላይ አትድገሙ። ሶስተኛ ታምብኔላችሁን ሁሉም ዲቫይስ ላይ በግልጽ ሊታይ የሚችል አድርጉት። አራተኛ አይ ኮንታክት ከተመልካቹ ጋር ስለምትፈጥሩ ፊት ያለበትን ፎቶ ታምብኔላችሁ ላይ ብታስገቡ ይመከራል። አምስተኛውና የመጨረሻው ከለር በጣም ኃይል ስላለው ከለርን በአግባቡ ተጠቀሙ። ከላይ የጠቀስኳቸውን 5 ነጥቦች በዩቲዩብ ታምብኔላችሁ ላይ ከተጠቀማችሁ የተመልካቾቻችሁን ሀሳብ በቀላሉ መስረቅ ትችላላችሁ። ሶስተኛ ቪዲዮአችሁን ቫይራል ሊያደርግላችሁ የሚችል ኤስኢኦ ኦፕቲማይዜሽን ነው። ኤስኢኦ ኦፕቲማይዜሽን ማለት አንድ ተመልካች የሆነ ነገር ፈልጎ ወደ ዩቲዩብ መጥቶ ያንን ነገር ሰርች ሲያደርግ የእናንተ ቻናል አንደኛ ላይ እንዲመጣ ማድረግ ማለት ነው። ለምሳሌ እናንተ ዜና የምትሰሩ ከሆነ አንድ ተመልካች ዩቲዩብ ላይ መጥቶ ሰበር ዜና ብሎ ሰርች ሲያደርግ የእናንተ ቻናል አንደኛ ላይ እንዲመጣ ማድረግ ማለት ነው። ይህን የምታደርጉበት መንገድ ደግሞ ኬይወርድስ፣ ታግ እንዲሁም ዲስክሪፕሽን ላይ ከቪዲዮአችሁ ጋር ሪሌት የሆኑ ሰርች ሊደረጉ የሚችሉ ቃላትን በመጠቀም ነው። እንዴት እንደምታስገቡና ምን እንደምታስገቡ ደግሞ መጨረሻ ላይ ያሳያችኋለሁ። አራተኛ ኮንሲስተንሲ። እንደሚመስለኝ አብዛኛው ሰው ኮንሲስተንሲ አልገባውም። የኢትዮጵያ ትልቁ ዩቲዩበር ኮሜዲያን ሼቱ መለሰ ምን እንደሚል ሰምተን እንመለስ። በባህሪው እኔ ሲስተሙን የተረዳሁት እንዴት ነው? ለምሳሌ በየሳምንቱ እሁድ ከምሽቱ 3 ሰዓት ቪዲዮ የምትጭኝ ከሆነ ያይሻል። 1-2 ወር ያይሽና በጣም ጎበዝ ከሆንሽ በቃ ይሄ ሰውዬ አስተማማኝ ሪላያብል ሰው ስለሆነ ላበረታታው ይልና ያንቺን ቪዲዮ ለብዙ ሰዎች ይልካል። ሆም ፔጃቸው ላይ ፌስቡካቸው ላይ ይልከዋል። ብዙ ሰው እንዲያዩ ይገፋልሻል ራሱ ሲስተሙ። ስለዚህ ብዙ ሰው ክሊክ እያደረገ ያይልሻል። ነገር ግን ዛሬ ጭነሽ ነገም አጭኝ፣ ደስ ሲልሽ ከነገ ወዲያም ምጭኝ፣ ከዛ ደግሞ የሆነ ሐሙስ ቀን ምጭኝ ከሆነ ይሄ ሰው የምተማመንበት ሰው አይደለም፣ ሪላያብል ሰው ሃርድ ወርከር አይደለም። ስለዚህ አላበረታታውም፣ አይልከውም፣ ለብዙ ሰው ሆም ፔጅ ላይ አያመጣውም። ስለዚህ ብዙ ሰው አያዩም። ስለዚህ በተመሳሳይ ቀናትና በተመሳሳይ ሰዓት ቪዲዮ አፕሎድ ብታደርጉ ቪዲዮአችሁ ቫይራል የመሆን እድሉ ከፍተኛ ነው። አምስተኛውና የመጨረሻው ፕሮሞሽን እንደ ኮላቦሬሽን። ፕሮሞት ዩር ቪዲዮስ ኦን ሶሻል ሚዲያ። ቪዲዮአችሁን በሁሉም ሶሻል ሚዲያ ፕላትፎርም ላይ ፕሮሞት አድርጉ። ፌስቡክ፣ ቴሌግራም፣ ኢንስታግራም፣ ቲክቶክ፣ ትዊተር እንዲሁም ምርትና ብዙ ተመልካች አለው ብላችሁ የምታስቡ ፕላትፎርም ላይ ቪዲዮአችሁን ፕሮሞት አድርጉ። አሁን ቅድም ሶስተኛ ላይ የነገርኳችሁን ኤስኢኦ ኦፕቲማይዜሽን የሚለውን አንድ ተመልካች ዩቲዩብ ላይ ሰርች ሲያደርግ ቻናላችሁ አንደኛ ላይ እንዲመጣ የሚያደርግ ሴቲንጎችን አብረን እናስተካክላለን። መጀመሪያ ወደ ክሮም ብራውዘራችን ገብተን www.youtube.com ብለን እንጽፋለን። ከዛም በኋላ ከላይ የምትገኘውን 3 ነጥብ ነክተን ወደ ዴስክቶፕ እንቀይራለን። ከዛም በኋላ እንደዚህ ሲያመጣልን ከላይ የፕሮፋይላችን አይከን ነክተን ወደ ዩቲዩብ ስቱዲዮ እንገባለን። ከዛም በግራ በኩል ሴቲንግ ወደ ታች ሴቲንግ የምትላለች ወደ ሴቲንግ ገብተን ሁለተኛ ላይ ቻናል የሚለውን ነካለን።
ከዛም በኋላ እዚህ ጋር ነው አሁን ኪወርዳችን የምናስገባ እኔ አሁን ለምሳሌ ስለ ቴክኖሎጂ ስለምሰራ ሰርች ሊደረግ የሚችል how to make money online ብዬ ሰርች አደርጋለሁ አሁንም how to make money online in Ethiopia ሌላ ሪኮማንድ ማረጋችሁ እዚህ ጋር ከናንተ ኒች ጋር ተመሳሳይ የሆኑትን ዩቲዩበሮች የነሱን ቻናል እዚህ ጋር ብታስገቡ ሪኮማንድ ይደረጋል ምክንያቱም የነሱን ቪውወርሶች ወደ እናንተ ቻናል ለማምጣት ማለት ነው እኔ ለጊዜው 3 አስገብቻለሁ ዮናስ ሞ ዩቲዩበርስ እና ኢትዮ ኮምፒውተር ስኩል የሚለውን እነዚህ ሶስቶቹን አስገብቻለሁ ሌላው ታግ እናረጋለን እዛው ቻናል ከሚለው ሶስተኛው ስር አፕሎድ የሚል አለ እዛ ስር ገብተን ወደ ላይ ስክሮል አድርገን ታግን እናስገባለን ማለት ነው እዚህ ጋር ሰርች ሊደረግ የሚችል ታጎችን ታስገባላችሁ ከናንተ ኒች ተመሳሳይ የሆኑትን ማለት ነው ለዛሬ ተጠቅማችኋል ብዬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር ለዚህ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ ይሁኑ እንዲሁም ከዚህ ቪዲዮ አዲስ ነገር ከተማሩ ቪዲዮ ላይክ አድርጉት በቀጣይ ቪዲዮ እስከምንገናኝ ፈጣሪ ሁላችንም ይጠብቀን ቻው ቻው